አንቲላሪዮስን ታሪክ ነው ለመስራት የሞከሩት። ያው ከአንቲላሪዮስን ቅዱስ አንቲላሪዮስን መሰረባት ነው። የእሱን ታሪክ በአጭር ለማስረዳት ከበዓሉ ጋር ከነገር ከደብረ ዘይት ጋር ስለሆነ በዛው እሱን በዓል ለማክበር ነው። ግንዛቤ ውስጥ እንድትቀጥልን የምንፈልጋቸው ሁለት መሰረታዊ ነገሮች አሉ። የመጀመሪያው አጋጣሚ ስክሪፕቱ ሲጻፍ በሙሉ የሚሰሩት ወንዶች ነበሩ። ነገር ግን የወንዶች ችግር አለ። ወንዶች ቢኖሩም ደግሞ የቋንቋ ችግር ስላለ መሀል ላይ ሴቶችን ጨምረናል። በዋናነት የሚተረጉሙ ለሴቶች ስላሉ ምናልባት እነሱ ጌቶች ሲባሉ ስትሰሙት ምን ጌታ ናት እንዳትሉ አደራ። አሟል ጾታውን ትኩረት ላይ አትክተቱት ለማለት ነው። ሁለተኛው ያው እንዳልኳቸው የቋንቋ ችግር ስላለ ምናልባት መሀል ላይ የሚፈጠሩ የቃላት ችግሮች ቢኖሩ እናንተ ሞሏቸው ታሪኩ ሙሉ ለማድረግ ማለት ነው። ምክንያቱም እነሱ ሁለተኛ ቋንቋቸው እና በአጭር ጊዜ ውስጥ ማጥንተው ለማቅረብ የተዘጋጁ ስለሆነና ስለዚህም ጉድለታቸውን እናንተነት ሞሉላቸው በዚህ አጋጣሚ ለመጠየቅ ነው። አባቶች በጎደለ በነጠበ ቀለም መላእክት ሙላው ይላሉ። እናንተ በጎደለ በነጠበ በጠፋ ነገር እናንተ ሙሉበት እያለን ቲያትሩ ሙሉ ለማድረግ እናንተ ገዛ እንፈልጋለን። ቀጥታ ወደ ልጆቻችን እንሄዳለን። ምናልባት ያላችሁ ልጆች ስለማይሰማችሁ ከመጀመራቸው ብትጠጉ የተሻለ ነው። ከጀመሩ በኋላ እንቅስቃሴ እንዳይኖር ማለት ነው። ባላችሁበት ጨርሶ ወደ ጨዋታው እንሄዳለን። እግዚአብሔር ይስጥልኝ። ከእርሶ እንዴት ቁራሽ ከተቀበልክሽ ቀጆ በእኔና አንቺ መሀል ምስኖ ፈራጆ የለመንኩት ሀብት ምግብና ልብሴን እስከ ዛሬ ድረስ የሚያቀበትኩት ክርሴን ለአንቺ የሰጥሻለው ቃል ገባ በሰው ፊት እንኳን ዳቦ ቀርቶ ቢሰጥሽ ችለፊት ኧረ እኔ ምንደርሱ ያለ ምብረቴ በልምና ስዞር ያገኘሁት ሀብቴ ከስስታሙ ሰው ካገኘሁት ስጦታ እንዲያም ያመጣ የሀብቱ ባለቤት ስስታም ያላችሁት የሚኖር ከዚህ ቤት ፍጹም እንዳትረሱ ያላችሁትን ቃል ምግብና መጠጥ ከእጁ ስቀበል እነዚህን ደሃና ለማኝ ሰዎች ከበሬ አባሩልኝ ናቸው ማለት ተነሱ ሂዱ ከዚህ Thank you.
አይ ምግብ ማጣት አንገላታኝ ነኝ በመሸት በንጋት በችግር በረሃብ ወድቂያውራ መንገድ ረሃብ ጥማት ይዞኝ እንዲህ ስንገላገል ጥቂት ዳቦ ቁራሽ ጥቂት ፍርፋሪ የሚሰጠኝ አጣው ሆንኩን ጾም አዳሪ ይህ ባለጸጋ እንኳን እቤቱ እንዲህ አማረ ሲኖር በደስታ ብዙ እየቆጠረ ከሚበላው ዳቦ ጥቂት መስጠት ሳስቶ ብቻውን ይበላል በሩና ዘግቶ እኔ ተጸይፎኝ አባሮኝ ከበሩ ያ ዛሬ ይኖራል የደስታ ኑሮ እስቲ ድንገት መቼስ ያሆኑ ቢራራ ልቦናውን በርቶለት አምላክን ቢፈራ እስቲ ልቀመጥ ከደጅ ደግሞም ልለምነው ጥቂት ቢጥልልኝ እንዲያውም መውጫ ሳቱ ነው ከቶ እንዴት ተዳፍሯል ይሄ ችግረኛ ከበሬ ደጃፍ ስር ዛሬ የሚተኛ ደግሜ አውርቼ ለፍልፌ እንዳይመጣላልኩም ፍጹም ከደጃፌ ዛሬ እኔ ንቆ ትዛዜን ተላልፎ ምግብ ይለምናል በሬን ተደግፎ አምስት አላቀምስም አባሮ ክፊቴ ጭራሽ እንዳላየው ቆሞ ከእርስቴ ተነሽ እባክዎት ጌታ ያድምጡኝ ለአንዳፍታ ቢያንስ እንኳን ይስጡኝ የውሃ ጠብታ አካሌ ቆሳስሎ ምግብ እርቦኛል ፍርፋሪም ካጣው ብዙ ቀን ሆኖኛል እባክዎት ጌታ ያድምጡኝ ትራፊ ነፍሶ ትረካለች ስጋ ነው ጠፊ እባክዎት ጌታ እንዲህ ስለምኖት ያገር አባሩኝ በረሃብ ሞቴ ነው ጌታ ወርዱኝ ምን አባቱ ላል ይሄ ከንቱ ለማኝ በምድሪታ ምግኖ ዳቦይን አስጣለኝ ከቶ ማላበላም አልሰጥም ቁራሽ ዳቦይን በከልከው በፊት ደንፍሳሽ የዋስ በከንከኝ አንድ ዳቦ ዛሬ ገደፋውን ክብኝ ዞር በልክበል ወይኔ ጣሉቴን ዳቦ አበላሸው ደሞ ገብቼ ስትበላ ከበራፌ ነፍ በልቼ ስጨርስ ገብቼ አሁን በሬን ዘጋግታችሁ እንድትተኙ ይሆን አያ ፈጣሪ ሆይ የሰው ክፉ ነው በመደሪ ወጥ የሰራ መጥፎ ነው ምንም ቅድስና አሰራችን ነሱ ከናንተ ይበልጥ ያቀርሱ ስለዚህ ይገባል ለማውስ ለወኛ ገነት ያገባውን በእኛ መመዘኛ ጌታ ሆይ አምላክ ሆይ ሁሉም ጽድቅ ሰርቷል ከቶ ቢመጣውም ደሃውን አልፏል የዚህ ቅዱስ ነፍስ ስለዚህ የሰው ቅዱስ ደግ ያልፋል ለህይወቱ መልካም አድርጎ የእውነት ለመስጠት ለዚህ ሰው ምሳሌ ያህል ዳሃቱን አቁሙ ከጎንደ እርሱ እንዳበላው ወይም እንዳላበላው ይናገር በቃሉ ፍትሁ የእርሱ ነው
አብልቶኛል ካለ ዳቦ መግቦኛል። ከጻድቃኖች ዓለም ከገነት ይገባል። አላየኝም ካለ ከቶ አልረዳኝም። የሰሩት እነሱ መላእክተ ጽልመት። በእውነቱ አንተ ድሃ፣ አንተ ችግረኛ በምድር ላይ ርቦ ተጠምተ ስተኛ ይህ የምታየው ሰው ሰጥቶሃል ዳቦ ወይንስ ሰድቶሃል አዋጆ ደብድቦ? እኚህ ሀብታምማ እኚህ ደግ አባቴ በረሃ በችግር ሳለሁ ህይወቴ ስለምን በራቸው አንጀቴ ተርቦ በእውነት ሰጥተውኛል እንድበላ ዳቦ። ለመግዛት እሻለሁ፣ ለመሸጥ አሉትን ገንዘብ አምጥቻለሁ። ከዛሬ ጀምሮ ቤቱን በመግዛቴ እዚህ ዘዋውሪያ ሁሉ ንብረቴ